የተወደዳችሁ የእግዚአብሔር ቤተሰቦች እግዚአብሔር አምላካችንን እጅጋር ግን እናመሰግናለን። ከዛሬ ጀምሮ የማለዳ ስንቅ በሚል ፕሮግራም በአንድ ርዕስ ላይ እንድንነጋገር እግዚአብሔር ሁኔታዎችን ስላመቻቸልን እግዚአብሔርን እጅጋር ግን እናመሰግናለን። ይሄ የምንነጋገርበት ርዕስ እግዚአብሔር ለምን ዝም ይላል የሚል ሐሳብ ነው። እንግዲህ በዚህ ዓለም ላይ ይያለን በየትኛውም ደረጃና ቦታ ይሁን በየትኛውም የኑሮ ደረጃና የውቀት ደረጃ ይሁን የግል ይሁን የጋራ ያልተመለሱ ጥያቄዎች፣ ያልተፈቱ እንቆቅልሾች፣ ያልተፈወሱ በሽታዎች እና ችግሮች ይኖሩብናል። ይሄንን ሁሉ ስናስብ ሌሎች ጥያቄዎች በውስጣችን ሊመላለሱ ይችላሉ። በሌላ አነጋገር ከፍታን አስበን ተስፋ አድርገን ለዚያም ጸልየን ሰዎችም እንዲጸልዩልን አርገን ኑሯችን ግን በተቃራኒ ሲሆን ፈውስ ጸልየን ለፈውስ ጾመን ሰዎችም እንዲጸልዩልን አርገን ነገር ግን በሽታ ሲፈራረቅብን እናዝናለን። ለጌታ ለኢየሱስ ክርስቶስ እኖርለታለሁ ብለን ነገር ግን ችግሮች ሲፈራረቁብን በህይወታችን መውጣትና መግባት ሲሳነን እንሰቃያለን። ጥያቄዎች ይፈጠሩብናል። ኑሮ ምርር ሊለን ይችላል። በሌላ በኩል ደግሞ ለክፉዎች ተሳክቶላቸው ለአመጸኞች ተሳክቶላቸው ከእግዚአብሔር በተቃራኒ መንገድ ይሄዳሉ የሚባሉ ሰዎች ተመችቷቸው እኛን እንደ እግዚአብሔር ሐሳብና ፍቃድ እንኖራለን ለምንለኛ ደግሞ ነገሮች የተቆላለፉ ሲመስለን ሰማይ በአንጻራችን የተዘጋ ሲመስለን ነገሮች ዝግትግት ሲሉብን ይከፋናል። ለምን እንላለን? እግዚአብሔር ለምን ዝም አለ እንላለን? አንዳንድ ጊዜ ደግሞ በተለይ የሁሉ ሲሆን እግዚአብሔር ዝምታ የመረጠ ሲመስለን የተወን ሲመስለን ነገሮች ሁሉ የተቆላለፉብን ስለሚመስለን እንቸገራለን፣ እንሰቃያለን፣ ተስፋ እንቆርጣለን፣ ልባችን ይወድቃል። ፈተናዎች ትልቅ ይሆኑብናል። ለሰዎች ትንሽ የሆኑ የሚመስሉት ለኛ ግን ትልቅ እና ተራራ ይሆኑብናል። ሌላ ጥያቄ ማንሳት ያለብን ሰው ዝም ካለን፣ ሁኔታዎች ዝም ካሉን፣ ዘመዶቻችን ዝም ካሉን እግዚአብሔርም ዝም ይላል ወይ? እግዚአብሔር ዝም ብሎኛል ወይ? ትቶኛል ወይ? እንግዲህ ዝምታ ማለት እግዚአብሔር አይናገርም ማለት አይደለም። እግዚአብሔር አይሰራም ማለት አይደለም። ነገር ግን ለሁኔታዎቻችን መልስ ሳይሰጠን ሲቀር ወይም የዘገየ ሲመስለን ወይም የረሳን ሲመስለን ነው ምንሰቃየው፣ ምንቸገረው። ነገር ግን እግዚአብሔር ዝም ይላል ወይ? እግዚአብሔር አይናገርም ወይ? እግዚአብሔር አይታደግም ወይ ብለን ስናስብ በህይወት ዘመናችን ወይም በመድር ላይ ያለን ወይም ከኛ ቀደም ብለው የኖሩ ሰዎች እግዚአብሔር ዝም ብሏቸው ያውቃል ወይ? ወይም በሌላ ነገር እግዚአብሔር ዝም ይላል ብሎ ማለት ይቻላል ወይ ብለን ስንጠይቅ አዎ ይቻላል። ትክክለኛ ጥያቄ ነው ነው። ምክንያቱም ምንም እንኳን መጽሐፍ ቅዱስ ጥሩኝ እመልስላችኋለሁ፣ ጥሩኝ እሰማችኋለሁ፣ ፈልጉኝ እገኝላችኋለሁ ያለው እግዚአብሔር አንዳንድ ጊዜ ደግሞ ዝም ይላል፣ አይናገርም ወይም ሲናገር አንሰማው። ስለዚህ እግዚአብሔር ዝም የሚልባቸው ሁኔታዎች አሉ። በኢዮብ መጽሐፍ ምዕራፍ 34 ቁጥር 29 ላይ ኤልሁ የሚባል ሰው እንዲህ ብሏል፣ እርሱ ዝም ቢል ማን ሊወቅሰው ይችላል? ፊቱንም ቢሰውር ማን ሊያየው ይችላል? እሱ ከሰውም ከአሕዛብም በላይ ነው ብሏል። ስለዚህ እግዚአብሔር ዝም ካለ ለምንድን ነው ዝም ያለው ማለት አንችልም ማለት ነው። እግዚአብሔር ሳይናገር ሲቀር ለምን አልተናገርክም የሚለው ሰው የለም ማለት ነው። ስለዚህ ፊቱን ሊሰውር ይችላል፣ ደግሞም ድምፁን ዝም ሊል ይችላል። ስለዚህ እግዚአብሔር ዝም ሊል ይችላል ማለት ነው። ይሄ ብቻ አይደለም። መዝሙረኛው ዳዊት ምዕራፍ 28 ቁጥር 1 ላይ አቤቱ ወደ አንተ ጣራለሁ ዝም ብትለኝ ወደ ጉድጓድ እንደሚወዱት እንዳልመስል አንተ አምላከ ዝም አትበለኝ ብሏል። ዝም አትበለኝ ብሎ ያለው ዝም ይላል ማለት ነው። ይሄንን አንፈልግም፣ ይሄንን አንወድም፣ ይሄ ያስጨንቀናል፣
ሰው ዝም ብለን እግዚአብሔር አለልኝ እንላለን። ዘመዶቻችን ቢተውን እግዚአብሔር አለልኝ እንላለን። እግዚአብሔር ራሱ ፈጣሪ ነው ፈልጉኝ ብሏል ተስፋ ሰጥቶኛል ብለን ያልነው እግዚአብሔር ራሱ ዝም ያለ ሲመስለን። በተለይ ደግሞ አሁን ካለንበት ሁኔታ አንጻር سنመለከት ነገሮች ካሰብነው በተቃራኒ ሲሄዱ ከጸለይነው በተቃራኒ ሲሄዱ ከተነገረልን ቃል በተቃራኒ ሲሄዱ ከተመኘነው ካለምነው በተቃራኒ ሲሄዱ ጻድቃን መኖሪያ አጥተው ሲቸገሩ ኃጢያን ግን በብልጽግና ላይ ብልጽግና ሲደራረቡ ለነሱ ሲመቻቸው ክፎች ሲመቻቸው እንቆቅልሻቸው የተፈታላቸው ሲመስለን እኛ የተጎዳን ሲመስለን ሰው ሰው ነው ሰው ውስን ነው እግዚአብሔር የፍትህ አምላክ ወዴት አለ? ቅን ፈራጁ አምላክ ወዴት አለ? ክፎች ላይ እጁን ማያነሳው እግዚአብሔር እስከመቼ ነው ልንል እንችላል። ነገር ግን እኛ ብቻ አይደለን መጽሐፍ እንደሚናገር መዝሙር 13 1 ላይ እንደገና አቤቱ እስከመቼ ትረሳኛለህ እስከመቼስ ፍትህን ከኔ ትሰውራለህ ብሏል። ስለዚህ እግዚአብሔር ፍትህን የሚሰውርበት ምክንያት ብዙ ሊሆን ይችላል። ነገር ግን እግዚአብሔር አንዳንድ ጊዜ በራሱ ምክንያት እኛ በማናቀው እሱ በሚያቀው ለኛ በማይገባን ለሱ ግን ግልጽ በሆነ ጉዳይ እግዚአብሔር ፍትህን ከሰዎች ልጆች ሊሰውር ይችላል። እኛውስነን የትናንትናውን እንረሳለን የነገውን አናውቅም የዛሬውን በጠቅላላ ማያዝ አንችልም። ሁሉን የሚያቀው እግዚአብሔር ዝም ካለ ግን ነገሮች እንቆቅልሽ ይሆናሉ። የምናቃቸው ነገሮች እንቆቅልሽ ይሆናሉ። ጥያቄዎች በጣም ከባድ ይሆናሉ። በሽታዎቻችን ይከብዱናል። በተለይ ደግሞ የፍትህ ጉድለት አለን ብለን سنናስብ ሰው ለዚህ ጥያቄ መልስ አይሆንም ብለን سنናስብ ለዚህ እንቆቅልሽ መልሱ እግዚአብሔር ነው ብለን ተስፋ ያረግን እግዚአብሔር ዝም ሲል እንቆቅልሹ ደብል ይሆናል። እንቆቅልሹ ሁለት ይሆናል። ብርሃኑ ይጨልማል። መንገድ ይጠፋብናል። ለዚህ ነው ነብዩም ባቆም በምዕራፍ 1 ቁጥር 1 ላይ አቤቱ እኔስ ጮህ እማትመልሰው እስከመቼ ነው? ስለ ግፍ ወደ አንተ እጮሃለሁ አንተም አታድንም ብሎ ያለው። ምክንያቱም በአይኑ የሚያይ በጆሮ የሚሰማ እየኖረ ከሰዎች ህይወት የሚረዳው ነገር አለ። ይሄንን እያየው ይሄንን እየሰማው ቅን ፈራጁ እግዚአብሔር አምላካችን አንተ ፍረድ ብሎ ሲጮህ እግዚአብሔር ምንም ማረግ ዝም ብሎ ያያል። ሰዎች እንደሚያዩት ያያል። ለቅኖች ነገሮች እየከፉ ሲሄዱ ለክፎች ግን ነገሮች እየተስተካከሉ ሲሄዱ ዝም ብሎ ያያል። እስከመቼ ነው የምታየው ይሄንን? እስከመቼ ነው ይሄ የሚቀጥለው? እስከመቼ ነው ይሄ የሚሆነው? ከዚህ የተነሳ አንዳንድ ጊዜ በህይወታችን ከዚህ በኋላ እንደዚህ አላረግም ብለን ወደ ውሳኔ የምንደርስባቸው ሁኔታዎች ሊኖሩ ይችላሉ። ከዚህ በኋላ አልጸልይም፣ ከዚህ በኋላ እንዲህ አላረግም፣ ከዚህ በኋላ እንደዚህ አልልም ልንል እንችላለን። ዋናው ጉዳይ እግዚአብሔር ዝም ያለው እኛን ብቻ አይደለም። ዝም የተባልሽው አንቺ ብቻ አይደለሽም። ዝም የተባልከው አንተ ብቻ አይደለም። ዝም የተባልነው እኛ ብቻ አይደለንም። እንደ ሀገር እንደ ህዝብ ዝም የተባልነው ፍትህ ሲዛባ እውነት ሲሸቃቀጥ ውሸት ሲያብብ ያበበ ሲመስል ክፋት የተንጀረገገ ሲመስል እውነት መናገር ኃጢአት ሲመስል በቅንነት መሄድ ተንኮልና ወንጀል ሲመስል ለዚህ ፈራጅና ወሳኝ ሲጠፋ ልባችን አይወድቅም ማለት አንችልም። ልባችን ይወድቃል ሰዎች ስለሆነን ውስን ስለሆነን። ደግሞ ከዚህ ከሁሉ በላይ ተስፋ ምናደርጋው አይኖቻችን የሚያዩት እግዚአብሔር እንደመሆኑ መጠን እግዚአብሔር ለዚህ ጉዳይ መፍትሄ የማይሰጠው ለምንድን ነው? መፈናቀል ሲበዛ ሰው የሰው ሞት ሲበዛ ተስፋ ባደረግነው ልክ ተስፋ የሚያስቆርጡ ነገሮች በየለቱ በህይወታችን ሲደጋገሙ ሲፈራረቁ ለምን ተስፋ ቆረጥክ መባል አንችልም። ተስፋ የሚያስቆርጡ ነገሮች አሉ። ከሁሉ በላይ እግዚአብሔር ዝም ያለ ሲመስለን ያላየ ሲመስለን ያልሰማ ሲመስለን ጮኸን ያልመለሰልን ሲመስለን ባህሩን ከፍሎ ያሻገረው እግዚአብሔር ፀሐይን ባለችበት ያስቆመው እግዚአብሔር ጣላቶቻቸውን በእጃቸው እንዲጨርሱ ያደረገው እግዚአብሔር ሁሉን የሚችለው እግዚአብሔር ሰማይና ምድርን የፈጠረው እግዚአብሔር የሞተውን ወደ ህይወት የሚመልሰው እግዚአብሔር
ያለለን ወደ መኖር የሚያመጣው እግዚአብሔር በእኛ ጥያቄ ጊዜ በእኛን ቆቅልሽ ጊዜ በእኛ ችግር ጊዜ ፍት የተዛባ ጊዜ እኛ በፈለግነው ጊዜ ዝም ያለ ሲመስል ሁሉ ነገር ዝም ይላል። ደግሞ የሚገርመው ነገር እግዚአብሔር ዝም ያለ ሲመስለን በዙሪያችን ያሉ የኛን መውደቅ የኛን ማዘን ያምላካችን ጉልበታም አለመሆን ያምላካችን ትልቅ አለመሆን የሚጠባበቁ ሰዎች ወዴት አለ ሊሉን ይችላል። ፍቲ ወዴት አለ? አምላክ ምን አረገል? አምላክሽ ምን አረገልሽ? ጸልየ ምን ሆነል? ቃል አለኝ ስትላል ነበር? ተስፋ አለኝ ስትላል ነበር? ቀን ይወጣልኛል ስትላል ነበር? ወዴት አለ ሲሉን ልባችን ውድቅ ይላል። ለዚህ ነው ባቁም መቼ ነው እስከ መቼ ነው ማሰማኝ? እግዚአብሔር ይሰማል ግን አንዳንድ ጊዜ ዝም ይላል። እግዚአብሔር ያያል አንዳንድ ጊዜ ግን ዝም ይላል። እግዚአብሔር ይሰማል። እግዚአብሔር ያደርጋል። እግዚአብሔር ይችላል ግን አንዳንድ ጊዜ ዝም ይላል። እንደው እግዚአብሔርን ስለምንወድ አምላካችን ስለሆነ እግዚአብሔር ይናገረኛል እግዚአብሔር ይሰማኛል ብለን እንዘምራለን እንጂ በዘመርነው ልክ ህይወታችን ላይሆን ይችላል አንዳንድ ጊዜ። ይሄው መጽሐፍ ቅዱስ ይናገር የተተው ዝም የተባሉ የተረሱ የሚመስሉ ሰዎች አሉ። በህይወት ዘመናቸው ተስፋ ያደረጉት ነገር ያልተሳካላቸው ባደረጉ ባሰቡት ልክ በጸለዩት ልክ በጾሙት ልክ ተስፋ ባደረጉት ልክ ባመኑት ልክ ያልሆነላቸው ብዙ ሰዎች አሉ። በሚቀጥሉት ሳምንታት እና ያለ ነገር ግን እግዚአብሔር ዝም ያለው አንቺን ብቻ አይደለም። እግዚአብሔር ዝም ያለው እኛን ብቻ አይደለም። እግዚአብሔር ያላየ የመሰለው እኛን ብቻ አይደለም። በመጽሐፍ ቅዱስ ውስጥ በጣም ብዙ ሰዎች ዝም የተባሉ አሉ። ስለዚህ ታመን ፈውስ የራቀን እኛ ብቻ አይደለም። ብርሃን ተመኝተን ነገሮቻችን የጨለመብን እኛ ብቻ አይደለም። ፍትህ እንደሆን ጾመን ጸልየን አጸልየን ከፍትህ በተቃራኒ ኢፍትሃዊነት በማህበረሰብ ውስጥ የበዛባቸው ለምን ይሄ ይሆናል ያሉ እኛ ብቻ አይደለም ብዙ ሰዎች አሉ። በመጽሐፍ ቅዱስ አሉ። ስለዚህ እንደዚህ ሲሆን እንዳንረበሽ እንዳንጨነቅ የሚረዳን ዝም የተባልነው እኛ ብቻ አይደለም የሚለውን ማወቃችን ለኛ ይጠቅማል። የሚጠቅመው እኛ ብቻ የተረሳን እኛ ብቻ ያልተሰማን እኛ ብቻ ያልተደመጥን ለኛ ብቻ ፍርድ ያልሆነው እንዳይመስለን ብዙ ሰዎች በመጽሐፍ ቅዱስ ውስጥ ዝም ተብሏል። ዝም ተብሏል ማለት እግዚአብሔር አይሰራም ማለት አይደለም። እግዚአብሔር አልወደደንም ማለት አይደለም። በእኛ የታየ ችግር አለ ማለት ብቻ ላይሆን ይችላል። ነገር ግን እግዚአብሔር ዝም ይላል። በሁኔታዎቻችን ዝም ይላል። ነገሮች በተቃራኒ ሲሄዱ ዝም ይላል። አይናገርም። የማይፈርድ ይመስላል። የማይወስን ይመስላል። የማይበይን ይመስላል። ከዚህ የተነሳ ነገሮቻችን ሁሉ ይዘበራረቃሉ። ምናረገው እናጣለን። መጽሐፍ ቅዱስ ውስጥ በጣም ብዙ ሰዎች ዝም በመባላቸው የተነሳ በእግዚአብሔር አማረው አታየኝም አትሰማኝም ብሏል። ብርሃናቸው ጨለማ ሆኖባቸዋል። ከዚህ የተነሳ የሚያረጉትን ናማረጉትን መለየት አቅቷቸዋል። ስለዚህ እግዚአብሔር ዝም ይላል። እግዚአብሔር ዝም በሚልበት ጊዜ እኛ የፈለግነው ነገር ብናደርግ ምንችለው ነገር ብናደርግ ነገሮቻችንን እናሳካ አንችልም። ሰብረህኛልና አንተው ተጠግነኛለህ። ጥለህኛልና አንተው ታነሳኛለህ። ረስተህኛልና አንተው ታስተውሰኛለህ። አላየኸኝምና አንተው ታየኛለህ። አልተናገርከኝምና አንተው ታናግረኛለህ ነው ማለት ያለብን። ምክንያቱም እግዚአብሔር ይናገራል። እግዚአብሔር ያያል። እግዚአብሔር ያደርጋል። እግዚአብሔር በነገሮቻችን ሁሉ የበላይ ፈጣሪ፣ የበላይ አድራጊ፣ የበላይ አካል ነው። ስለዚህ በዛሬ መልእክቴ እግዚአብሔር ዝም የሚልባቸው ሁኔታዎች አሉ ነው። እግዚአብሔር ለምን ዝም ይላል ነው ጥያቄው። ከዛ ቀጥሎ የጠየቅነው ጥያቄ እግዚአብሔር ዝም የሚልባቸው ጊዜዎች አሉ ወይ? ዝም ሲላል ወይ?
ይሄንን ጥያቄ መጠየቅ ልክ ነው ወይ የሚል ጥያቄ ነው ያነሳን። አዎ ልክ ነው። ምክንያቱም መጽሐፍ ቅዱስ ላይ ዝም የተባሉ ሰዎች የተረሱ የሚመስሉ ሰዎች ነበሩ ነው ያልነው። እውነት ነው። ማን ነው ዝም የተባለው ብለን ካልን ለምሳሌ ከአብርሃም ህይወት መማር እንችላለን። እግዚአብሔር አብርሃምን ለተወሰነ ጊዜም ቢሆን ዝም ብሎታል። ጥያቄው ለምን ዝም አለ ነው። ለምን ዝም አለ የሚለውን ቀጥለና ያለን የአብርሃምን ታሪክ እንደምታውቁት አባቱ ታራ ከነበረበት ቦታ በጉዞ ላይ ያለ አብርሃም ጋር ደርሶ እግዚአብሔር አብርሃምንም ካለበት ሰፈር ካለበት ሀገር ካለበት ቦታ ውጣ እንዳለው ናል። ለምሳሌ ምዕራፍ ዘፍጥረት ምዕራፍ 12 ላይ እግዚአብሔር አብርሃምን እንዲህ አለው፣ አገርን ወገንን ያባትን ቤት ትተህ እኔ ወደማሳይ ምድር ሂድ፣ ታላቅ ህዝብ አደርጋለሁ፣ ደግሞ መባርካለሁ፣ ስምን ገናና አደርጋለሁ፣ ለሌሎችም በረከት ትሆናለህ፣ የሚባርከውን እባርካለሁ፣ የሚረግመውንም እረግማለሁ፣ በምድር የሚኖሩ ህዝቦች በአንተ አማካኝነት ይባረካሉ አለ። እንግዲህ ተመልከቱ፣ በሰላም ሀገር በሰላም በቤቱና ከቤተሰቡ ጋር የሚኖርን ሰው እባርካለሁ ብሎ እባርካለሁ ብቻ ሳይሆን አህዛብ ሁሉ በአንተ ዘንድ ያሉ በአንተ ዘመን ያሉ ሁሉ በምድር ላይ የሚኖሩ ሰዎች ሁሉ በአንተ በኩል ይባረካሉ ካለው በኋላ በህይወቱ ዘመን ውስጥ ግን ይሄንን ተስፋ የገባለትን እባርካለሁ ያለውን ነገር ግን በሚፈልገው ጊዜ አብርሃም ባሰበው ጊዜ ግን አልሆነለት። ስለዚህ አሁን እኛ መጽሐፉን ስላነበብን ታሪኩን ስለምናውቅ ከዛ ይስሐቅ እንደሚወለድ ስለገባን እግዚአብሔር እምነት ሊጨምርለት ነው ወይም እንዲና እንዴ ሊያረግለት ነው ብለን ልናስብ እንችላለን። ነገር ግን አብርሃም አያቀው ይስሐቅ በኋላ በመቶ አመቱ እንደሚሰጠው አያቀው። ተስፋ ብቻ ነው ያለው። እግዚአብሔር ብቻ ሰምቶ ነው የወጣው። ከዚህ የተነሳ እግዚአብሔር አብርሃምን ሊባርከው ሊያበዛው ሊያሰፋው አደህየው ከቤቱ ከሰፈሩ ከዘመዶቹ ቤት ከአዝማዱ ዘመድ አዝማዱ አወጣውና ብቻኛ አደረገው። ምንም የሌለው ሰው አደረገው። ተስፋ ቢስ አደረገው። ምክንያቱም አብርሃም ራሱ እግዚአብሔርን ካገኘው በኋላ በምዕራፍ 15 ላይ ከዚያ በኋላ ይላል ቃሉ ምዕራፍ 15 ቁጥር 1 ላይ ከዚያ በኋላ እግዚአብሔር ቃል እንዲህ ሲል በራእይ ወደ አብርሃም መጣ። አብርሃም ሆይ አትፍራ፣ እኔ ከአንተ ጋር ነኝ፣ ታላቅ ዋጋህም እኔው ነኝ። አብርሃም እግዚአብሔር አምላክ ያለ ልጅ የቀረው ስለሆንኩ የቤቴ ወራሽ የደማስቆ ሰው ኤሌዘር ነው፣ ታዲያ ምን ትሰጠኛለህ አለው። ምክንያቱም እሰጥሃለሁ ያለው እግዚአብሔር፣ እባርክሃለሁ ያለው እግዚአብሔር፣ አበዛሃለሁ ያለው እግዚአብሔር፣ አሰፋሃለሁ ያለው እግዚአብሔር ምንም ሳይለው እንደቆየ እናነባለን። ምክንያት ካላችሁ ምን ትሰጠኛለህ፣ እሰጥሃለሁ ብለኸኝ ነበረ፣ እባርክሃለሁ ብለኸኝ ነበረ፣ ከብት የለውም አላልንም፣ ፍየል የለውም አላልንም፣ ነገር ግን የአብርሃም የበረከት ምንጭ ከጉልበቱ የሚወጣ የገዛ ልጁ እንደሆነ ቤቴ ያለው ባዕድ ሰው ሊወርሰኝ ነው ሲል እንመለከታለን። ስለዚህ አብርሃም የሚጠብቀው ከጉልበቱ የሚወጣውን በቃል ክዳን የተሳሰረውን ይስሐቅን ነበር። ነገር ግን ይስሐቅ አብርሃም በፈለገው ጊዜ አልመጣም። ስለዚህ በአጠቃላይ ስንመለከት እግዚአብሔር አብርሃምን ዝም ብሎ ተስፋ ሰጠው፣ ነገር ግን ተስፋውን አላደረገለትም። በኋላ ያደረገውን መንዝረን ይሄው አድርጎለታል ብለን ልናነብ እንችላለን፣ ልንናገር እንችላለን። አብርሃም ግን ይሄ ተስፋ ብቻ እንጂ ልጅ በእጁ ስላልነበረው እግዚአብሔር ያለው ነገር ስላልሆነለት እግዚአብሔር ዝም እንዳለው ነበር የሚረዳው። እግዚአብሔር ተስፋ እንዳስቆረጠው፣ ባዶ እንዳደረገው፣ ደሃ እንዳደረገው፣ ያለ ልጅ እንዳስቀረው ነበርም። ምክንያቱም እምነቱ እንደተሸረሸረ ተስፋው እንደተዋጠጠ የምንመለከተው ታዲያ ምን ትሰጠኛለህ? በቤቴ ያለው ያሳደግኩት ነው የሚወርሰኝ፣ አንተ ወራሽ አልሰጠኸኝም፣ ተስፋዬ ተመናምኗል፣ ከዚህ በኋላ ተስፋ ማድረግም አይመስለኝም። ምክንያት ደግሞ ከተባለ እኔን ራሴን ሳይ ባለቤቴ ሳራን ሳያት አሁን አንተ ላልከው ነገር የሚመጥን ነገር የለውም። ሁኔታዎች አንተ ላልከው አንተ ለምትናገረው ለተገባልኝ የተስፋ ቃል የሚሆን አይደለም። እውነት ነው፣ እውነት ነው። ምክንያቱም አብርሃም
እያረጀ ነው ሳራም እያረጀች ነው የእግዚአብሔር የቃል ክዳን ግን እግዚአብሔር የተናገረ የተስፋ ቃል ግን ጽኑ ነው እሱ ሁሉ ጊዜ ብርቱ ነው እሱ ሁሉ ጊዜ አዲስ ነው ይሄንን ግን አብርሃም በኋላ እንደሚሆንለት ከሆነለት በኋላ ካልሆነ በስተቀር አሁን ላይ ሆኖ ግን ሁኔታዎች በቅርቡ አሉ የራሱን ማንነት ሲያይ የባለቤቱን ማንነት ሲያይ በዙሪያው ያለውን ነገር ሲያይ ተስፋ ለምን ቆረጠ ማለት አንችልም ሰው ነው ውስን ነው ስለዚህ ተስፋ ከመቁረጡ የተነሳ ልቡ አዝኗል ልቡ ወድቋል ዕብራውያን ጻፈ ምዕራፍ 11 ቁጥር 8 ላይ አብርሃም ወዴት እንደሚሄድ ሳያውቅ ለእግዚአብሔር ታዞ ወጣ ይለናል ስለዚህ አብርሃም ውጣ ተባለ እንጂ የወጣበት ምክንያት እንጂ ወዴት እንደሚሄድ አያውቅ ውጣ ያለው እግዚአብሔር መሆኑን ብቻ ያውቃል ስለዚህ እግዚአብሔር ለክፉ እንደማያደርግ እግዚአብሔር ታማኝ እንደሆነ እግዚአብሔር ካለማመደው ከህይወት ዘመኑ የተነሳ ከዚህ ድምጽ የተነሳ አብርሃም ታዞ መውጣቱን እናያለን የወጣው ታላቅ ህዝብ ለመሆን ነው የወጣው ለህዝብ በረከት ለመሆን ነው የወጣው ለህዝብ ጥያቄ መልስ ለመሆን ነው የወጣው ለህዝብ እንቆቅልሽ ፍቺ ለመሆን ነው ነገር ግን በረከቱ የት አለ ለጥያቄ መልስ መሆን ወዴት አለ የለም ቀደም እንዳልኳችሁ ዘፍጥረት 15 ላይ መጥቶ ልጅህን ልሰጥህ አንድ ደቂቃ ነው የቀረው አላለው እግዚአብሔር የፈለገው አሁንም የተናገርኩ እኔ ኤልሻዳይ ነኝ ዋጋ እኔ ነኝ ስለዚህ እኔ ትልቅ ነኝ ካንተ ሁኔታ በላይ ነኝ ከምታስበው በላይ ነኝ ከባለቤቴ ማንነት በላይ ነኝ ሁኔታዎች ከሚናገሩት በላይ ነኝ እኔ ምንድን ነኝ እኔ ኤልሻዳይ ነኝ አልተናገረ የተባለው እግዚአብሔር ተረሳኝ የተባለው እግዚአብሔር አይኝም ያለው እግዚአብሔር ተገለጠለትና እኔ ኤልሻዳይ ነኝ ብሎ አለው ከ15 ጀምሬ ላንብበው እግዚአብሔር አብርሃምን እንዲህ አለው ሶራን ከእንግዲህ ሶራ ብለህ አትጠራም ስማ ከዛሬ ጀምሮ ሳራ ይሁን እኔ ባርካችኋለሁ ከርሷም ወንድ ልጅ ሰጣሃለሁ የብዙ ህዝቦች እናት ትሆን ዘንድ ባርካታለሁ የህዝቦችም ነገስታት ከርሷ ይወጣል ብሎ አለ አብርሃምም በግንባሩ መሬት ላይ ተደፋ ሳቀና በልቡ እንግዲህ እንዲያው ምንስ ቢሆን የመቶ ዓመት ሽማግሌ የልጅ አባት መሆን ይችላል ሳራስ ከ90 ዓመቷ በ90 ዓመቷ ልጅ መውለድ ትችላለች በልቡ እንዲህ አለ ነው የሚለው እንግዲህ በልቡ እንዲህ አለ ማለት አይቻልም ብታረግልኝ ኖሮ ቀድመ ብታረግልኝ ይሻል ነበር እኔ ሮጬ ማሳደግ በሚችልበት ጊዜ ልጄን አቅፌ መሳም በሚችልበት ጊዜ አሁን ሳራ አትችልም እኔም አልችልም ከዚህ በኋላ የማይቻል ነገር ነው 100 አመት አልፎኛል እሷም 90 አመት ሆኗታል ስለዚህ ከዚህ በኋላ የተገባልኝ ተስፋ ከንቱ ነው በልቡ እንዲህ ብሎ አሰበ ነው ስለዚህ በመጽሐፍ ቅዱሳችን ውስጥ ዝም የተባሉ ሰዎች ነበሩ ነው እኛ ከአብርሃም አንበልጥም እኛ ከምባቆም አንበልጥም እኛ በኢዮብ ውስጥ ከነበረው ታሪክ አንበልጥም እነሱ ዝም ተብሏል ዝም የተባሉበት ምክንያት እግዚአብሔር ነው የሚያቀው ምክንያቱን እኛ እናውቅም ስለዚህ እግዚአብሔር ዝም ያላቸው በራሱ ምክንያት በራሱ ጊዜ በራሱ አቋም በራሱ ፍላጎት በራሱ ጊዜ በራሱ መንገድ ነገሮች እየከፉ ቢሄዱም ከዚህ በኋላ መኖር አልችልም ተቆርጦልኛል 100 አመት ሆኖኛል ከዚህ መውለድ አልችልም ብንልም አይሳካም ብለን ማስረጃ ከማስረጃ ጋር ዳርበን ብናመጣም እግዚአብሔር ዝም የሚልባቸው ሁኔታዎች አሉ። ዝም አይልም ብለን መከራከር እንችላለን ግን ዝም የተባሉ ሰዎች አሉ። ይናገራል ብለን መከራከር እንችላለን አዎ ይናገራል ግን ዝም የሚልበትም ጊዜ አለ። እግዚአብሔር ያያል ደግሞ የማያይበት ጊዜ አለ። እግዚአብሔር ይመልሳል ደግሞ የማይመልስባቸው ጊዜያት አሉ። ስለዚህ እግዚአብሔር ለጥያቄዎቻችን ሁሉ መልስ ነው ነገር ግን የማይመልሳቸው ጥያቄዎች አሉ። እግዚአብሔር ለእንቆቅልሾቻችን ሁሉ ፍቺ ነው ግን የማይመልሳቸው እንቆቅልሾች አሉ።
እግዚአብሔር ለበሽታዎቻችን ሁሉ መድኃኒት ነው። አንዳንድ በሽታዎች ግን እድሜ ልካችን ከኛ ጋር ይቆያሉ። ስለዚህ ይሄን ማወቅ ከእግዚአብሔር ጋር እንዳንጋጭ ይጠቅማል። ይሄን ማወቅ ህይወታችንን ኃጢያተኛ ስለሆንኩ ነው እንዳንል ይጠቅማል። እኛ ብቻ አይደለንም እንደ ልቤ የተባሉ ሰዎች እግዚአብሔር ዝም ያለባቸው ሁኔታዎች አሉ። እግዚአብሔር መንገዳቸውን ሳይጠላ አካሄዳቸውን ሳይጠላ ጎዳናቸውን ሳይጸየፍ ነገር ግን ዝም ይላቸዋል። ዝም የሚለው ኃጢያተኛ ስለሆነ ብቻ አይደለም፣ በደለኛ ስለሆነ ብቻ አይደለም፣ ከሱ መንገድ በተቃራኒ ስለሆነ ብቻ አይደለም፣ ተንኮለኛና አጸያፊ ስለሆነ ብቻ አይደለም። እግዚአብሔር ለዓላማው አንዳንድ ጊዜ ዝም ይላል። ዝም እንደሚል ማወቅ እንዳንጨነቅ እኔ ብቻ ነኝ እንዳንል በቃ አልቆልኛል ከዚህ በኋላ ተስፋ የለኝም እንዳንል ይጠቅመናል። እግዚአብሔር ዝም ያላቸው ሰዎች አሉ። ዝም ስለተባክ ተስፋ መቁረጥ የለብህም። ዝም ስለተባልሽ ተስፋ መቁረጥ የለብሽም። እግዚአብሔር አዋቂ ነው። ዝም ያለበትን ምክንያት እሱ ያውቃል። ዝም ያለበትን ጊዜ እሱ ያውቃል። መቼ እንደሚመልስ ያውቃል። ባይመልስ ያሉት እኮ ለዚህ ነው ነስድራክ መስያቅ አብደናጎ ቢያድነን ያድነን ባድነንም እንኳ ያሉት ለዚህ ነው። በማንነቱ ያምናሉ። እሱ አምላክ እንደሆነ ከነሱ በላይ እንደሆነ ካላቸው በእጃቸው ማስረጃ በላይ እንደሆነ ስለሚያምኑ ቢያድነን አምላክ ነው ባድነንም አምላክ ነው ብለው ያምናሉ። ስለዚህ እግዚአብሔር አምላካችን ለጥያቄዎቻችን መልስ ቢሆንም ዝም ሲለን እኛም ዝም ልንል ይገባል። እግዚአብሔር አምላክ አብስቶ ይባርካችሁ። መልካም ቀን እንዲሆንላችሁ እመኛለሁ። በሚቀጥለው ሳምንት ደግሞ እግዚአብሔር አብርሃምን ዝም ያለበትን ምክንያት እንነጋገራለን። እግዚአብሔር ይባርካችሁ።